ተቀዝቃዛው ያለም ጦርነት በመለስ ለስልስጆች ለዝብ ግሮችና ራሮትን ገጽታቸው ያደረጉ ቀስቀዛ የፖለቲካ ክንዶች ዋሽንግተን ዲሲ ባሉ የነጩ ቤት አለቆች ተወለደ። በሰባይ ቀውሶች ውስጥ ቀድሞ በመገኘት ስንዴ በሚሰፍሩ ጆች በህራይ ጥቅመን የሚዘግኑ መዳፎች ያዲሱ ዓለም የዲፕሎማሲ መንገድ መሆኑ እውን ሆነ። እናም ፕላኔታችን ባዲሱ የእርዳታ ፖለቲካ ሂደት ፍርደገም ድልነትን ለመለማመድ ጊዜ አልፈጀባትም። አንድ ጉዳይ በሁለት መነጽር በሁለት መንገድ ይዳኛል። በዩጎስላቪያ ኔቶ የሚሎሶቪች መንግስት ላይ የሳት ማቲያ ዘነበው በኮሶቮ የሚኖሩ አልባናያን ለእንግልት ተዳረጉ በሚል ነበር። ይሁንና አንድ የተከለለ ሀገር የሌላቸው ኩርዶች ለነጻነት የሚያደርጉት ጉዞ በምዕራብ ዓለም ጌቶች ጆሮ ዳባ ለበስ የተባለው ግርፋትናም ባቸው በፖለቲካው ገበያ ላይ አዋጭ ፍራንካ ስለማይሰበሰብበት ብቻ ነው። ባልሰለጠነው ብዙ የመረጃ አክሰስ ይገኝበታል ተብሎ በማይገመተው ቦታ ላይ ገብተህ መረጃ ማግኘት የምትችልበት አንደኛው መንገድ እርዳታ ነው። ከዛ ውጪ መገናኛ ብዙሃን ናቸውና ወደ እንደዚህ አይነት ቦታዎች ላይ ሰዎች ይላካሉ። አንደኛው ስራቸው መረጃ መሰብሰብ ነው። መረጃ ከሰበሰቡ በኋላ ደግሞ ያንን መረጃ ያው እንደ ፖሊሲ ኢንፑት ይሰጣሉ ማለት ነው። ስለዚህ ፖለቲከኞቹ የወጡና አደባባይ ላይ ወይም በመከር ቤት ከሌ ከሌ የተባለው የእርዳታ ተቋም እንዲ አይነት ሪፖርት አቅርቦልናል ወይም እንዲ የተባለ ነው የሚል እኔ ይሄንን እርምጃ የምወስደው ሰባዊነት አሳስቦኝ ወይም ደግሞ እንዲህ አይነት ተቋማት ባወጡት ሪፖርት ላይ ተመስርቼ ነው እንጂ እንዲሁ የፖለቲካ ፍላጎት ላስፈጽም አይደለም የሚል ሽፋን ለመስጠት ነው የሚጠቀሙባቸው ማለት ነው። በራሱ የፖለቲካ አንድ ማስፈጸሚያ ቱል ነው። ትልልቅ የምትላቸው ሀገራት የውጭ እርዳታቸውን የውጭ ጉዳይ ፖሊሲዎቻቸውን የሚያስፈጽሙት እርዳታን በመጠቀም ነው። የኤዱ ችግሩ ኤድ ብቻውን አይደለም። ኤድ ከፖለቲካ ጋር የተያያዘ ነው። ሀገራቱ ናቸው ማኔጅ የሚያደርጉት እነዚህን ኤድ ኤጀንሲዎች በአብዛኛው። እና አንድ የኖርዌይን ለምሳሌ ኤድ ኤጀንሲ ወይም የሪፊውጂ ኤጀንሲ ብንወስድ የኖርዌይ መንግስት ኢንትረስትን ነው አድቫንስ የሚያደርግበት። በእኛም ሀገር ይህንን ነገር በሚገባ የተመለከተን ይመስለኛል። የተለያዩ ተቋማት ከሚሰሩት ስራ በዘለለ በዛኛው ግጭት ውስጥ ካለው ከዛኛው ወገን ጋር አብሮ የመስራት የተለያዩ ግንኙነቶችን የመፍጠር እንዲሁም የሚፈጠሩ ነገሮችን በፍጥነት ሪፖርት ማድረግና አጀንዳ ማስያዝ እንዲህ አይነት ነገሮች እኮ ተፈጠሩ ዚዚ ቦታ በማለት ልክ ከነሱ እንደመጣ ተደርጎ የአጀንዳው አካል የማድረግ ስራ ብዙ የተመለከተን ይመስለኛል። በአሜሪካ በቶርማን ጊዜ የለስላሳ ዲፕሎማሲ ወይም ሶፍት ዲፕሎማሲ የምንለው ተግባራዊ መደረግ መቻል እንዳለበት በአሜሪካ ሊሂቃን የታመነበት ጉዳይ ነበር። ለዚህ ደግሞ የተመረጠው የእርዳታ ፖለቲካ ነው። ከዛ ጊዜ በኋላ ሀገራት የውጭ ግንኙነታቸውን ከእርዳታ ፖለቲካ ጋር ማስተሳሰራቸው ይነገራል። ሌላው የእርዳታ ገጽታ ቢዝነስ ነው። ከትሪሊየን ዶላሮች በላይ ፈሰስ ይደረግበታል። ይሁንና ግን አንድ ሶስተኛው እንኳን ለተጎጂዎቹ እንደማይደርስ ነው የሚነገረው። በደቡብ ኮሪያ በተሰራ ጥናትም 68 በመቶ የሚሆኑ ደቡብ ኮሪያን የሚሰጡት ገንዘብ የት እንደሚገባ እንኳን እንደማያውቁ ነው የሚናገሩት። በእርዳታ ሰበብ ትልቅ ቢዝነስ ይሰራበታል። በእርዳታ ሰበብ ፖለቲካ ይበስልበታል። ሃንገር ፕሮጀክት እየተባለ በረሃብ ላይ የሚሰበሰቡ ፕሮጀክቶች በአንድ ወቅት ግራም ሃንኮክ ይመስለኛል ሎርድስ ኦፍ ፖቨርቲ የሚል መጽሐፍ ላይ አንዳንዶቹ የእርዳታ ድርጅቶች አጥንቶ እስከ አንድ ሶስተኛ የሚሆነው ብቻ ነው የሚደርሰው ወይም ሁለት ሶስተኛ የሚሆነው የሚገባበት አይታወቅም። ምክንያቱም ሰንሰለቶች አሉ፣ የሚጠቃቀሙ ሰዎች አሉ፣ እንደገና ደግሞ ፖለቲካውን የሚያስፈጽማል እና በዛ መሰረት ህብረተሰቡ ጋር የሚደርሰው ነገር በጣም አነስተኛ ነው። ኦፖርቹኒቲ ነው ለነሱ። ግጭት መኖሩ ባይትሰልፍ ይመጣሉ፣ አስታራቂ ሆነው የሚመጡት እነሱ ናቸው፣ መረጃ ሰጪዎች እነሱ ናቸው፣ ሚዲያውን ኦን የሚያደርጉት እነሱ ናቸው። መጨረሻ ላይ ናሬሽኑን ሙሉውን ፒክቸር የሚሰሩት እና ስለዚህ አካባቢ ከሀገሬው በላይ አናሊስት ሆነው የሚቀርቡት እነዚህ ስለሆኑ አዘ ኤንድ ኦፍ ዘ ዴይ ኤድን የሚጠቀሙበትም ናሽናል ኢንትረስታቸውን አድቫንስ ለማድረግ ነው። የኢትዮጵያ መንግስት በተለያየ አጋጣሚ እንደውም ሱዳን ድረስ በመሄድ የተፈናቀሉ ዜጎች እንዲመለሱ የማግባባት ስራ ለመስራት ያደረገው ጥረት ዴሊብሬትሊ እንዲሳካ አልተፈለገም። ለምን? ቅድም እንዳልኩ ነው፣ ቢዝነስ ነው። ከዚህ ግጭት፣ ከዚህ የህዝቦች መንገላታት፣ መሰቃየት፣ ከእናቶች እንባ፣ ከልጆች መታረዝ የሚያተርፉ ሰዎች አሉ።
በእርዳታ ምክንያት የተለወጠ የትኛውም ሀገር የለም። ስኬታማም እንዳልሆነ ይነገራል። በኢትዮጵያም ተመሳሳይ ነገር ነው የምንመለከተው። በቅርቡ እንኳን በትግራይ ክልል ባለው የህግ ማስከበር ዘመቻ ላይ በርካታ ግዙፍ የሆኑ የዓለም አቀፍ ተቋማት የእርዳታ ኮሪደር እንዲከፈት ጠይቀው ነበረ። መንግስት ይህንን አመቻችቶላቸዋል። ይሁንና ግን 75 በመቶ የሚደርሰው የምግብ ነክ ጉዳዮች እየቀረቡ ያሉት አሁንም በመንግስት ነው። 93 በመቶ ምግብ ነክ ያልሆኑ ጉዳዮችን እያቀረበም ያለው መንግስት ነው። የእርዳታ ድርጅቶች በትግራይ ክልል እርዳታን በማቅረብ ረገድ ያላቸው ሚና እዚህ ግባ የሚባል አይደለም። ኢትዮጵያ መንግስት ክልሉን ዘግቶ ነበር። በሩን ዘግቶ እርዳታ የሚሰጡ ሰዎች መጥተው የበኩላቸውን እንዲያደርጉ እንቅፋት ሆኖ ነበር የሚሉም በኢንተርናሽናል ሚዲያዎችም ሲዘዋወሩ የነበሩ ጉዳዮችንም እናነሳለን፣ እናውቃለን፣ ሁላችንም አይተናል። እና ያም ብዙ ከእውነት የራቀ ነው። ከተከፈተም በኋላ የመጡትን ሰብአዊም ቁሳዊም እርዳታ እንሰጣለን ብለው ሚዲያውን ሲያጮሁ የነበሩ ሰዎች በተግባር ግን ያንን ቃላቸውን ሲያከብሩ አላገኘንም። አንዳንዶቹ በጀት የሚያገኙት ቀውስ ሲኖር ነው። እንደውም የምንድነው የዲዛስተር ማስተር ይሏቸዋል፣ የቀውስ ማስተር ይሏቸዋል። ቀውስ ሲኖር ትንሽ ጩኸትም ከሆነ የበለጠ ይገናል። ምክንያቱም በጀት አይለቀቅላቸውም፣ በጀት ማሰባሰብ አይችሉም። ስለዚህ የተያያዘ በጣም ውስብስብና የተቆላለፈ ነገር በመሆኑ ሁልጊዜም እንዲህ አይነት ነገሮችን ስንመለከት ውስብስቡን ነገር ከጀርባ ያለውን ነገር መመልከት ይጠበቅብናል። የራስን አቅም ማጎልበት፣ በራስ መቆም፣ ከተዘረጉ እጆች ጀርባ በደሃምባ ኪስ የሚገባ ደሞዝና በለቅሶ የሚሰላ ፖለቲካን ማቀቢያው ግድብ ነው።